ሰላም ጤና ይስጥልኝ የሀበሻ ኤክስፓት ዩቲዩብ ቻናል ቤተሰቦች እንደምናላችሁ ዛሬ እንግዲህ አዲስ ዜና ነው ይዤላችሁ የመጣሁት ይሄም የተባበሩት አረብ ኤምሬት መንግስት ከዚህ በፊት የተለያዩ የቪዛ ማሻሻያዎችን ሲያደርግ ቆይቷል በተለይ ከ2018 ዓመተ ምህረት መጨረሻ ጀምሮ ማለት ነው በዚህም መሰረት ዛሬ ደግሞ በገልፍ ኒውስ ጋዜጣ ላይ የወጣው መረጃ እንደሚከተለው አቀርብላችኋለሁ የተባበሩት አረብ ኤምሬት መንግስት የአምስት አመትና የ10 አመት ቪዛ ወይም ደግሞ የመኖሪያ ፍቃድ መስጠት ጀመረ ይላል እንግዲህ ይህ መረጃ እንደሚያትተው ከሆነ የአምስት አመት ቪዛ በ650 ድርሃም የ10 አመቱን ቪዛ ደግሞ በ1150 ድርሃም ብቻ ይህንን መስፈርት ለሚያሟሉ የተለያየ ሀገር ዜጎች የተባበሩት አረብ ኤምሬት መንግስት እየሰጠ መሆኑን ገልፍ ኒውስ የተወሰኑ ቪዛውን ያገኙ ሰዎችን አነጋግሮ ዘግቧል መንግስት እንዳሳወቀው ከሆነ ይህንን የ5ና የ10 አመት ቪዛ ለማግኘት እንደ መስፈርት ከተቀመጡት መካከል ዋና ዋናዎቹ በህዝብ ወንዲሁም በመንግስት የታወቁ ኢንቨስትመንት ሴክተሮች ላይ የተሰማሩ የተለያዩ ኢንቨስተሮች እንዲሁም በትምህርትና በጥናት ከፍተኛ ደረጃ ላይ የደረሱ ተመራማሪዎች ምሁራን እንዲሁም ኢንቨስተሮች ይገኙበታል ይህንን የ5ና የ10 አመት ቪዛ አፕላይ ለማድረግ የሚከፈለው ክፍያ ለ10 አመት ቪዛ ይህንን አዲሱን የ10 አመት የመኖሪያ ፍቃድ ወይም ደግሞ የ10 አመት በዱባይ መኖር የሚያስችል ቪዛ ለማመልከት 1000 ድርሃም የሚከፈል ሲሆን የማመልከቻ ፎርሙን ደግሞ ለማጻፍ 150 ድርሃም በአጠቃላይ 1150 ድርሃም በመክፈል የ10 አመት የመኖሪያ ፍቃድ ማግኘት ይችላሉ ይህንን መስፈርት የሚያሟሉ ሰዎች ቤተሰቦች ማለትም ልጆችና የትዳር አጋር እንደዚሁ የ10 አመቱን ቪዛ ማግኘት ይችላሉ ተብሏል በገልፍ ኒውስ ጋዜጣ ላይ እንደተዘገበው ከሆነ የሬጋል ግሩፕ ኦፍ ካምፓኒ ዋና ስራ አስፈጻሚ የሆኑት ቫሱ ሽሮፍ እንዲሁም የኩሺ ግሩፕ ኦፍ ካምፓኒስ ማኔጂንግ ዳይሬክተር የሆኑት ኩሺ በዱባይ ይህንን ቪዛ በማግኘት ቀዳሚ ከሆኑት የህንድ የንግድ ማህበረሰብ መካከል ይጠቀሳሉ ቫሱ ሽሮፍ የተባሉት ይህንን ቪዛ ያገኙ የህንድ ኢንቨስተር ለገልፍ ኒውስ ጋዜጣ እንደገለጹ ከሆነ በጣም ተመጣጣኝ ነው ብለዋል ሰርቪስ ቻርጁን ጨምሮ 1350 ድርሃም እንደከፈሉ የተናገሩት እኚሁ ነጋዴ በዩናይትድ ኪንግደም ለመልቲፕል ኢንትሪ ቪዛ ወይም ደግሞ በተለያየ ጊዜ በተደጋጋሚ መግባት ለሚያስችል ቪዛ 5000 ድርሃም አካባቢ እንደሚከፍሉ የተናገሩት ከዚህ አንጻር በዱባይ የወጣው አዲሱ የ5ና የ10 አመት የቪዛ ዋጋ ተመጣጣኝ እንደሆነ ገልጸዋል እኚሁ ነጋዴ ንግዳቸውን በዱባይ ለመጀመሪያ ጊዜ የጀመሩት በ1960 እንደ አውሮፓውያን አቆጣጠር እንደሆነ ገልጸው በዚህ የረዥም ጊዜ የዱባይ የመኖሪያ ፍቃድ በመጠቀም 11 አባላት ያሏቸውን ቤተሰቦቻቸውን ማለትም ባለቤታቸውን ልጆቻቸውንና የልጅ ልጆቻቸውንም ተጠቃሚ እንዳደረጉ ገልጸዋል በአገልግሎት አሰጣጡም ላይ ያላቸውን አስተያየት ሲገልጹ ሁላችንም የዚህ ቤተሰብ አባላት በጣም በአጭር ሰዓት ማለትም በ10 ደቂቃ ውስጥ ቪዛችንን ልናገኝ ይችላል በዚህም በጣም ተደስተናል ከዚህ በፊት የነበረው የ2ና የ3 አመት ቪዛችንን ካንስል በማድረግ የ10 አመት ቪዛ ለማግኘት ችለናል ብለዋል እንግዲህ ይህ የ10 አመት ቪዛ ከዚህ በፊት በተለያዩ ጋዜጦችና ማህበራዊ ድረገጾች ላይ ረዘም ላለ ጊዜ መረጃው ሲናፈስ የቆየ ቢሆንም በዚህ ወር መጨረሻ ሳምንት ላይ የተባበሩት አረብ ኤምሬት መንግስት ለኢንቨስተሮች ለሳይንቲስቶች እንዲሁም ከፍተኛ ውጤት ለሚያስመዘግቡ የዩኒቨርሲቲ ተማሪዎች ይህንን ቪዛ መስጠት መጀመሩን በይፋ በተግባር አረጋግጧል ሀበሻ ኤክስፓትም በተደጋጋሚ ከቪዛ ከኢሚግሬሽን ጋር የተያያዙ እንዲሁም ከንግድ አሰራር ጋር የሚገናኙ አዳዲስ ህጎችን ለእናንተ አስተማማኝ ከሆኑ ምንጮች እንደሚያቀርብ እየገለጽን ለዩቲዩብ ቻናላችን እንግዳ የሆናችሁ ሰብስክራይብ በማለት ይህን መረጃ ደግሞ የሰማችሁ ለሌሎች መረጃውን ሰምተው እንዲጠቀሙ ሼር በማድረግ እንድትተባበሩን በዚህ አጋጣሚ ለመጠየቅ እንወዳለን